ዛሬ እንደውም መስብከው እንደዚህ ነው ሰባት መንፈስ ዓለም ላይ ሰባት ዲቫይን ነምበር ነው ሰባት የመለኮት ቁጥር ነው በምናየው ዓለም ሰባት የሚባለው እንደዚህ ተጀምሮ እንደዚህ የሚያልቀው በዚህ ፍጥረታዊ ዓለም ላይ ከምንረዳው መረዳት በላይ መንፈሱ ዓለም ላይ በሰባት የሚገለጥ ክብር አለ በዚህ በሰባት መለኮታዊ ቁጥር ጸልያለሁ የአንድ ሰው በረከት በፍጹም ከጆ አይቀማም እግዚአብሔር አምላክ የቆጠረው የመጀመሪያው ቁጥር አንድ ብሎ ሲጀምር እግዚአብሔር በመጀመሪያ በአንደኛው ቀን እንዲፈጠረ በሁለተኛው ቀን እንዲፈጠረ ሲል እግዚአብሔር አምላክ ሊነግረን የፈለገው መንፈስ ዓለም ላይ ያለ ሚስጥር አለ በስድስተኛው ቀን ሰውን እግዚአብሔር ፈጥሮት ነበርና ሰው ከተፈጠረ በኋላ እግዚአብሔር ከሥራ ሁሉ ሲያርፍ ሰው እንደገና በመለኮት ዓለም ያለውን ትላልቅ አደራረጎች እንዲያረግ ለሱ ሰጠውና እግዚአብሔር አረፈበት መንፈስ ዓለም ላይ በሰባት የሚገለጡ ትልልቅ መለኮታዊ ኃይሎች አሉ መለኮታዊ ሚስጥሮች አሉ ይህንን ቁጥር መንፈስ ዓለም ላይ እኛ ፍጥረታ ዓለም ላይ ያለን ሰዎች አንደርስታንድ ለማድረግ ብንቸገር ጨለማው ዓለም ግን ስለ ሰባት ቁጥር ያለው ከባድ የመለኮት እጅ ስለሚያ እሱ እንኳን ይጠቀምበታል መጽሐፍ ቅዱስ ሉቃስ 11 ላይ ቁጥር 26 ላይ አጋንንትም ከሰው በወጣ ጊዜ ከሱ የከፉ ስንት ሰባት ለምን 6 አልሆነ ለምን 4 አልሆነ ሰይጣን ሰዎችን ሊሰብር መጽሐፍ እንደሚነግረን ለዛም ሰው ከዛ የባሰ ይሆንበታል መንፈሱ ወጥቶ በሱ ፋንታ ከሱ የከፉትን ሌላ 7 ይዞ መጣ ሲል ዲመንስ ታክቲፉል ናቸው አጋንንቶች የጨለመው ዓለም እኛ ያልተረዳነውን ነገር ይጠቀማሉ ስለዚህ ያንን ሰው 7 ይዘውበት ሲመጡ ለዛ ሰው የባሰ ይሆናል ምክንያቱም በሰባት ካሰሩ ሊያሳብዱት የፈለጋቸውን ነገር ያለሙትን ነገር ሊያረጉ ስለሚችሉ 6 አይደለም እያንዳንዱ 7 ሆኖ ይመጣል በሁለተኛ ነገስት ምዕራፍ 4 ቁጥር 35 ላይ ኤልሳ ጸልዮ ልጅ የሰጣት ሴት ነበረች ልጇ ምን አለ ይላል ባጭሩ ሞተ ሲሞት ግን ቁጥር 35 ላይ ተመልሶም በቤቱ ውስጥ አንድ ጊዜ ወዲህና ወዲያ ተመላለሰ ደግሞ ወጥቶ 7 ጊዜ በሕፃኑ ላይ ተጋደመ ሕፃኑም አይኖቹን ከፈተ ይላል ሰባት ጊዜ አንድ ጊዜ አይደለም ላይ ወለ የተኛው ሁለት ጊዜ አይደለም ሰባት ጊዜ ሰማይ ለሶስት ዓመት በተዘጋ ጊዜ ዝናብ በጠፋ ጊዜ ብላቴናውን ኤልያስ ጭንቅላቱን እግሮቹ መሃል ቀብሮ እየጸለየ ብላቴናውን እያለው ሰባት ጊዜ በሰባተኛው እጅ ምታክል ደመና ወጣችላል መጽሐፍ ቅዱስ በሁለተኛ ነገስት ምዕራፍ 5 ቁጥር 10 ላይ አንድ ሶርያዊው ኔማን የሚባል ለምጻም ነበር ይላል ኤልሳ የመጣለት የትንቢት ቃል የሚፈውስ ነበርና ኤልሳ ሲናገር ለኔማን እንደዚህ አለው ሂድና በዮርዳኖስ መጠመቂያ 7 ጊዜ ብቅ ጥልቅ እበላለው ይሄም ጀነራል ብዙ ነገር ከተናገረ በኋላ በዮርዳኖስ መጠመቂያ ሄዶ 7 ጊዜ ብቅ ጥልቅ አለ በሰባተኛው ሰውነቱ እንደ ልጅ እንደ ህፃን ልጅ ገላ ሆነ ለምጹም ለቀቀው ይላል ዛሬ በጌታ በኢየሱስ ስም አንድ ሰው እጆቹን ዘርግቶ 7 ይበል ባካችሁ ዛሬ በሰባት ቁጥር ውስጥ ያለውን መለኮታዊ ኃይል በላያችሁ ላይ ለቀዋለሁ በኢየሱስ ስም ትንቢት እናገራለሁ እናንተ በምታስቡት ልክ እንዳትለቀቁ ጨቁኖ የያዛችሁ የጨለመ ኃይል ተሰበረ አሜን በዚህ ሰባት ቁጥር ፈንቅላችሁ ስትወጡ አይቻሉ እነ ንዕማን በሰባተኛው ለምጻቸው ነስቶ ከሆነ የሴቲቱ ልጅ በሰባተኛው አይኑ ተከፍቶ ከሆነ ከባድ ከባድ ነገሮች በመጽሐፍ ላይ ታያላችሁ በሰባተኛው ነው ዛሬ በሰባተኛው ከባድ ነገር ይሆናል አሜን